ሰላም ጠና አስተለን የተከበራችሁ የኢትዮ ካር ሴለርስ ደንበኞቻችን እንዴት አላችሁ? መረጃ ፍጥነት ሊደርስ በዩቲዩብ ላይ ሰብስክራይብ በማድረግ የደውል ምልክቷን ይጫኑ። እንዲሁም ቲክቶክ ላይ ፎሎ በተኗን በመጫን መረጃ ፍጥነት ሊደርስ ማድረግ ይችላሉ። ዛሬ ዘንሎ የመጣነው Toyota Vitz 2004 ሁለት ቁጥር A60 ሺፔት ከተላላፊ የነጠፈ ቀለም ያልደረበ ወይም ግጭት የሌለበት በጣም ንጹህ ይዞታ ላይ የሚገኝ ቆንጆ መኪና ሪል 2002 ነው። ሞዴሉ ዋጋው በጣም አስከራሚ ነው። ቆንጆ ነው። 970 ሺህ ነው። በፍተሻ ይደራደራል። ቀርበን ሄደን አይተን ይዘን እንመለሳለን። ስክሪኑ ላይ ስልካችን አስቀምጠን ሎታል። ጧት በስራ ሰዓት በስራ ቀን ይደውሉልን። ላይክ፣ ኮሜንት፣ ሼር እንዲሁም ሰብስክራይብ እንዳይለዩ እያለን ቤት ወይም መኪናው ትንሽጥሎ ከፈለጉ ደውለው ወይም ቴሌግራም ላይ አናግሩን። እናመሰግናለን። ባባይ ቻው።